ያው ቤተሰብ እንዴት ናችሁልኝ? ስራ፣ ትምህርት፣ ጤና ሁሉና ፈጣሪ ይመስገን፣ እኔ ጋር አሪፍ ነው። ባለፈው የለቀኩት ቪዲዮ ተመችቷችሁ ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት ጻፋችሁልኝ ከልብ አመሰግናለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ይህንን ውድ ቤተሰብ ቶሎ እንድትቀላቀሉ ስል እጠይቃለሁ። ሰሞኑን ከሶሻል ሚዲያ ያመጣሁላችሁ አንዳንድ ቪዲዮዎች አሉ። ቪዲዮዎቹን ከመጀመሪያ በፊት ሁላችሁ ላይክ ማድረገውን እንዳይረሱ። ምን ሆኖ ነው ግን እኚህን የመሰለ ባለ ሀብት ቀብር በ2080 ወ 2080? አረ በስመ አብ፣ እንዴት አድርገው ነው ግራሳቸው? አልነግርህም። ሜስ የሞት ቀፋፊ ነው። አልነግርህም። አረ ንገረኝ። እንዲህ ምን ችግር አለው? ችግር የለውም። እኔ እንደዚህ አልቃዥም። ችግር የለም። ዘይት ያለው ምግብ አልበሉ። በስመ አብ፣ ሲቀፍ በአድ ነገር ምግብ ውስጥ ሰው እኮ ወዱ አይደለም እኮ አሟሟቴን ያሳምርልኝ የሚለው እኮ። ኧረ በስመ አብ ስንት ነገር አለ። ዘይት ባህር ነገር ሆኗል። በጣም ላርጎ አለ። ላርጎ በላርጎ መዘብዘብ ነው። በረኪና 355 ስንት ነገር እያለ ሰው ዘይት። ኧረ ይህስ ያቃሻል። ኧረ በስመ አብ። እንዲህ እሺ፣ አንድ ጊዜ አሁን ቤት መታችሁ ለአባታችን መታሰብ ያዘጋጀነውን ሙዝ በዳቦ እንድትቀምሱልን እናሳስባለን። የሀብታም ለቅሶ የሀብታም ለቅሶ ሙዝ በዳቦ ነው ማለት ነው። 2080 ላይ ዶክተር አይል ኮል ባክ ዶክተር ላይ እንደማልፈልግ ታውቃለህ አይደለም? አውቃለሁ። አንተ ልጅ ተሻርካ አስጠለፍክ አይደለም? አንተ ሻርክ ፕሮፌሰር፣ እሷን ለማስፈታት ቆርጫለሁ፣ ወስኛለሁ። እፋለማለሁ። ቼ ጉቬራ፣ ኒልሰን፣ ሆሊ፣ ላላ፣ ማንዴላ፣ ወሸላ ፕሮፌሰር ሰሪያለሽ መጀመሪያ ከነሱ ጋር ጭራሽ ቼክ አፕ ምናምን እንግዲህ ፊልም ነው በሚል እንለው። ከእኔ መውለድ የሚፈልግ አለ ማለት ይህን ፊት መድገም የሚፈልግ ሰው አለ? ወንዶች ከኔ መውለድ ትፈልጋለህ? ይህ ፕሮፖዛል ሜተር እንዲህ ነው። በቃ ታገበኛለህ ምናምን ቀርቷል። ሰው መጋባት ትቷል ምናምን። ከአርቲስቶች ማየታቸዋለ አይመቻቸውም። መውለድ ብቻ ነው ማ። ይህ ፊት መድረግ ትፈልጋለህ? እና አንዱ ደግሞ እንደዚሁ በውስጥ ስልክ ለጸሐፊዋ ይደውልላታል እና ሲደውልላት ምንድን ነው የሚላት? ሲፈልግ ነው እንግዲህ ይደውልላትና በውስጥ ስልክ የኔ ቆንጆ ታይፕራይተሩ ዝግጁ ነው ይላታል። በቃ ዝግጁ ነሽ ወይ ለማለት ነው። ዝግጁ ከሆነች አዎ የኔ ጌታ ብላ ትገባለች። ያው ታይፕራይተሩ ይጻፋል። እንደዚህ ነው የሚላትና የሆነ ጊዜ ደውሎ ፈልጎ ማለት ነው በውስጥ ስልክ ደውሎ የኔ ቆንጆ ታይፕራይተሩ ዝግጁ ነው ሲላት፣ ቆይ ሰዎች አሉ እንግዶች አሉ ቆይ ትለዋለች። አሁንም ትንሽ ቆይቶ እንደገና ይደውልላትና የኔ ቆንጆ አሁንስ ታይፕራይተሩ ዝግጁ ነው ሲላት፣ ቆይ ሰዎች አሉብኝ ቆይ ልጨርስ ትለዋለች። ከዛ ብዙ ቆይታ ጉዳዩን ከጨረሰች ሰው ጋር አስተናግዳ ከሸኘች በኋላ በር ቆልፋ ደውላ ሄለው የኔ ጌታ ታይፕራይተሩ ዝግጁ ነው ይምጣ ስትለው፣ ተይው በእጄ ጽፌዋለሁ። ነሽዳ ይሰማል፣ ዘፈን ይሰማል። ምንም በቃ እንዳለ ሁሉንም ቀላቅሎ ነው የሚሰማው። ከገነት ያለው ነገር በጣም የተለየ ነገር ነው እና እናንተ የምትፈልጉ አሁን ተመልሼ እሄዳለሁ። እርግጠኛ ነሽ? ያ አቀራር ነው ያመጣው። ያጣችሁ ሰው ካላችሁ መልእክት ማድረስ የምትፈልጉት ካለ ምናምን በሌላ ጊዜ ሄጄ መልእክት አደርስላችኋለሁ። አድሬሳችሁን አስቀምጡልኝ ኮመንት ላይ። እኔ ሌላ ተሰማ ቢርሴ አጋምትንላችኋለሁ፣ መልእክት አደርስላችኋለሁ። ስማ ኤ ነው ዩቱብ ማለት
ይሄ ላፕቶፕ ላፕቶፕ ነው ማለት አው ዩቲዩብ አንዱ ፕላትፎርም ነው አቃለው ተውብና ታውን ክፈት ዩቲዩብ አው ዝሎ እንደሰውሉ ቢለቀቀው ላፕቶፕ ላይ ስገርም ክፈት አቃለው ዲየ ቢቢ ሚሎ ክፈት አቃለው ዳ ቤቢ አንይድስ እሺ አወኩት አወኩት እ እንትን አለ ዮድ ባንክ እሱን ክፈት ሎድ ባንክስ አቃሎ አወቁት አወቁት አገራዊ ነገር አከፍ ይመሽማን አገራዊ ባህላዊ እኛውን ክፈት አቃሎ ስኬቲ ኒየት እሱን ክፈት ስካት ናቲ አወቁት ቀይሮ ይሄ እንትን የሪድ ኔጉ ያረደጉ አለች ዩቲዩብ ላይ ትፈትግበት አቃል ቀይሮ አወኩት ዶሮ መገንጠል ትቻል አዎ ቶማስ ራሱ ስንት ብልታል ዶሮ 12 ሰውስ አሳብ ብዙ ጊዜ እላከፋሉ ስለ በጣም እላከፋሉ ቀዩ እና አንድ ደግሞ የሆነ ማታ ላይ ነበርና ወደ ቤት ሄድን ከዛ አንድ ፓርኪንግ ነገር አለና ፓይ የሚጠብቁ ማለት ትራሽ ኤክስፒሪየንስ የነገረሽ ማለት አባ ጃኬት ያበራል አልኩት ከዛ አልገባ እዚህ ጋር ግቡ ከዛ የሆነ መጣና እየሄድን እያለ ከሆነ ጊዜ በኋላ በጣም አንቺ ምናምን ነገር አለው ማለት ነው ቆይቶ ነው የገባው ነገር እና እንደዚህ አይነት ለከፋዎች አሉ። ምን ያለች? አክሽን መንሱሬ ማን ነው? ኑትዬ ነዬ አለዚህ ጀነስ ሰራ የተከበሩ ሰው ነው። አብሪሽን አለለለ ዛሬ ተዘጋጀች ምን ተዘጋጀልኝ ማለት ነው። ኦ ኪቦርድ እናንተ ባላፕቶፕ ቺኮ ቀለኛ ላይ ትበሩት በጣም ይሰራል። ንክፈተው ይከፈታል። እሺ አንደኛው ደግሞ ጀርባ ከፊት ያለችው ነው። አንድ ደግሞ መድኃኒት ቤት ሰብሮ ገባ ሌባ ነው ገባ። ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ መታት መድኃኒት የለም፣ ቢያይ አንድ ያለው መድኃኒት ቤት ነው። እንዲህ ዞር ሲል እንዲህ ቋንጣ ተሰቅለው አየ። ገባ ድጋሩ ጥርግ ቋንጣውን ጥርግ አርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየዛጋ ግርዛት ክፍል ማን ዳሬ ትለያለሽ ማን ቤተሰብ ለዛሬ አዘጋጀውላችሁ ቪዲዮ ይሄን ይመስላል። እንደተመቻችሁ ተጠረጥር የለኝም። ላይክ ማድረጉን እንዳይረሱ። ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ይሄንን ውድ ቤተሰብ ይቀላቀሉ። ይመቻችሁ። ከመጽፋት ደግሞ ከጅካር ገና መስየረ ካኩመት ሲፋት ደና